ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉ ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምፆች አንደበት ነው ብቅ ነው። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ አንድ ሰዓት እስከ ሁለት ሰዓት በኦኤምኤን ቻናል ይተላለፋሉ። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ ሁለት ሰዓት እስከ ሶስት ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሳሉ። ጃኖ ቅማንት ሚዲያ የታፈኑ ድምጾች አንደበት። ከመንታ ጤና ይስጥልኝ ውድ አድማጮቻችንና ተመልካቾቻችን፣ ይህ ከመንታ የተሰኘው ሳምንታዊ ዝግጅታችን ነው። ሳምንት በክፍል 1 ዝግጅታችን የከመንታ ቋንቋ ታሪካዊ ዳራን የሚመለከቱ ጉዳዮችን አንስተንላችሁ ነበር። ዛሬ ደግሞ በክፍል 2 ዝግጅታችን 3 ርዕሰ ጉዳዮችን ይዘንላችሁ ቀርበናል። የመጀመሪያው የከመንታ ቋንቋ ለኢትዮጵያ ምን አበርክቶ አለው የሚል ሲሆን፣ ሁለተኛው ርዕሰ ጉዳይ ደግሞ በከመንታ ቋንቋ ላይ የተጠኑ ጥናቶች ዝርዝር ይሆናል። በሶስተኛ ደረጃ ደግሞ የከመንታ ቋንቋ መጻኢ መልካም እድሎችና ተግዳሮቶች የሚል ይሆናል። አውራችን ቆዩ። አዘጋጅና አቅራቢ ይዘንድርክዴ። የከመንታ ቋንቋ ለኢትዮጵያ ምን አበርክቶ አለው? የሰው ልጆች ዓለምን የቀየሩበት ከፈጣሪያቸው ጋር የሚገናኙበት አእምሯቸው ውስጥ ያለውን ነገር ለሌሎች የሚገልጹበት ለዘመናት ያሳደጓቸውን እና ያዳበሯቸውን ባህላዊ፣ ማህበራዊ፣ ታሪካዊ እሴቶች ለተተኪው ትውልድ በማህበራዊ አስተምሯቸው አማካኝነት የሚያስተላልፉበት እንዲሁም የዘወትር ማህበራዊ መስተጋብሮቻቸውን የሚከውንበት በቋንቋ ነው። ቋንቋ እነዚህና ሌሎች አያሌ ተግባራት የምናከናውንበት ዋናው መሳሪያ ነው። ስለዚህ ቋንቋ ለአንድ ሀገር ማህበራዊ፣ ባህላዊ፣ ፖለቲካዊ፣ ታሪካዊ እና ምጣኔ ሀብታዊ እድገት ወሳኝ ሚና አለው። በዚህ ረገድ ለብዙ ኢትዮጵያዊ ቋንቋዎች መሰረት የሆነው የጥንታዊው ከመንታ ቋንቋ በሀገራችን ኢትዮጵያ ከዚህ በፊት የነበረው አሁን ያለውና ለወደፊት ሊኖረው የሚችለው አበርክቶ እጅግ በጣም ከፍተኛ ነው። በሰው ልጆች የቋንቋ ታሪክ ውስጥ እንደ ከመንታ ቋንቋ ረጅም እድሜ ያለው ቋንቋ በዓለም ፈልጎ ማግኘት በጣም ከባድ ነው። ከመንታ ከጥፋት ውሃ ጀምሮ ሲነገር የቆየ የእድሜ ባለጸጋ ቋንቋ ነው። በሰው ልጆች ፈጣሪን የማምለክ ታሪክ ውስጥም የመጀመሪያው የሆነው የሕገ ልቦና አምልኮ ከአዳም በአቤል በኩል እስከ ኖህ ድረስ ዘልቆ በካም በከነአንና ልጆቹ በኩል ሲወርድ ሲዋረድ መጥቶ አሁን ካለንበት ዘመን ደርሶ የምናየው ስርዓቱ በከመንታ ቋንቋ እየተከወነ ነው። ከመንታ የሕገ ልቦናውን ቅዳሴ፣ ምህላ፣ ማህሌት፣ አስተምሮና ማህበራዊ አስተዳደር ለማከናወን ሲያገለግል የኖረ ቋንቋ ነው። ይህን የመሰለ ታሪካዊና ጥንታዊ ቋንቋ ባለቤት መሆን ለሀገራችን ኢትዮጵያ ትልቅ ኩራት ነው። በዓለም ደረጃም ትልቅ እውቅናን የሚያሰጥ ነው። ከመንታ ይህን ያክል ረጅም ጊዜያትን ተጉዞ አሁን ባለንበት ዘመን የደረሰው ሁሉም ነገሮች አልጋ ባልጋ ሆነውለት ወይንም የአጋጣሚ ጉዳይ ሆነውለት አይደለም፣ በከመንት ህዝብ ጠንካራ ጥበቃና መስዋዕትነት ላይ ተመስርቶ እንጂ። የከመንት ህዝብ ለዘመናት ልዩ ልዩ በደሎች ሲደርስበት የኖረው ዋናው ምክንያት ቋንቋዬን አልጥልም ስላለ ብቻ ነበረ። እስከ ቅርብ ጊዜ ድረስ ከመንታን መናገር በህግ ያልተጻፈ ግን ደግሞ የሚያስቀጣ ወንጀል ሆኖ ቆይቷል። በቀዳማዊ ኃይለሥላሴ ዘመነ መንግስት የተጠመቀ ክመንት ክመንታ ሲናገር ከተገኘ የንህሳ ቅጣት ይጣልበት ነበረ። የክመንት ቄሶች ውሃ የጠጡበትን ወይም ልብስ ያጠቡበትን ወንዝ እንደ አረከሱ አድርጎ ማውራትም የተለመደ ነበረ። በህዝባዊ ግልጋሎት መስጫ ተቋማት ውስጥ ክመንታ የተናገረ ሰው በገንዘብ መቅጣትና የመሳሰሉት እኩይ ተግባራት የክመንታ ተናጋሪን በማሸማቀቅ ቋንቋውን ለማጥፋት ሲከናወኑ የኖሩ እኩይ አመለካከቶችና ድርጊቶች ናቸው። የክመንት ህዝብ እነዚህንና የመሳሰሉትን መከራዎችና ጫናዎች ተቋቁሞ ነው ቋንቋውን ከዚህ ያደረሰው። ይህ ደግሞ በታሪክ የሰው ልጆች ካላቸው የማንነት መገለጫዎች መካከል መሰረታዊ እና ትልቁ የሆነው ቋንቋቸውን እንዴት አድርገው ጠብቀው
እስከመጨረሻው መዝለቅ እንደሚችሉ የሚያሳይ ጥሩ ትምህርት ይሰጣል። ከመንታ ሌሎች ቋንቋዎች በኢትዮጵያ ምድር ከነበራቸው ወይንም ይኖራቸዋል ተብሎ ከመጠበቁበት አበርክቶ በተለየ ከፍተኛ ታሪካዊ ጥቅም ያለው ቋንቋ ነው። በኢትዮጵያ ውስጥ የሚገኙ ያብዛኛዎቹ ቦታዎች ተራሮች ወንዞች ሸለቆች ደኖች ሐይቆች ወዘተ ለመጀመሪያ ጊዜ የተሰየሙበት በከመንታ ቋንቋ እንደሆነ የሚያሳዩ አያሌ ማስረጃዎች አሉ። በተለይም እንደ ሽዋ አክሱም ጎንደር አንኮበር ጎጃም ኤርትራ ትግራይ ወዘተ የመሳሰሉ ታሪካዊ ቦታዎች ሲያመያቸው በጥንታዊው የከመንታ ቋንቋ መሆኑ አገራችን ውስጥ ለወደፊት የሚካሄዱ ታሪካዊ የምርምር ስራዎች በበቂ ማስረጃ አስደግፎ ለማከናወን ብሎም ከዚህ በፊት የተጻፉ ታሪኮችን አውነተኛነት ለማረጋገጥ ትልቅ አስተዋጽኦ አለው። በከመንታ ቋንቋ ላይ የተካሄዱ ጥናቶች በከመንታ ቋንቋ ላይ የተካሄዱ ጥናቶችን በተለያዩ መንገዶች መመልከት ይቻላል። አንዳንዶቹ ሌሎችን ቋንቋዎች በማጥናት ሂደት ውስጥ የከመንታ ቋንቋ ዘየዎች ብለን በቀደም ዝግጅታችን በገለጽናቸው ላይ እግረ መንገዳቸውን የተካሄዱ ጥናቶች ናቸው። ሌሎች ደግሞ በጥናት ደረጃ የማይፈረጁ ነገር ግን በከመንታ ቋንቋ ዙሪያ የሆነ ስራ የሰሩ ናቸው። ለምሳሌ የመጽሐፍ ቅዱስ አንዳንድ ክፍሎች በፈላሸኛ ወይንም በቋርኛ ቋንቋዎች መተርጎም የመሳሰሉትን ስራዎች ያካተቱ ናቸው። የተወሰኑት ደግሞ ወቅቱ የሚፈልገው ሳይንሳዊ አካሄድ ተከትለው የተከናወኑ ደረጃቸውን የጠበቁ ጥናቶች ናቸው። እነዚህን ሁሉ ጥናቶች በአንድ ላይ አካተን አንድ በአንድ ለማየት ይረዳን ዘንድ የጥናቶችን ጊዜ ከፋፍለን ማየት አስፈላጊ ሆኖ አግኝተናል። በዚህ መሰረት የጥናቶችን ዘመናት ከ1900 በፊት ከ1900 እስከ 2000 እና ከ2000 እስካሁን ባሉት ጊዜያት የተከናወኑ ጥናቶችና የጥናት ሙከራዎች በሚል ከፍለን እንመለከታቸዋለን። አንደኛ ከ1900 በፊት የተካሄዱ ጥናቶች ጀምስ ብሩስ የተባለው እንግሊዛዊ ሀገር አሳሽ መሐሌ መሐሌ የተሰኘውን የመጽሐፍ ቅዱስ ክፍል ወደ ጋፋትኛ ኦሮምኛ አዊኛ ኸምርኛ ፈላሽኛ ቋንቋዎች በራሱ ወጪ ሲያስተረጉም የከመንታ ቋንቋ አንዱ ዘየ ወደ ሆነው ፈላሽኛም አስተርጉሞት እንደነበር እንመለከታለን። ይህ ስራ በኋላ ወደ ቋንቋው ጥናት ለመጡ አያሌ ምሁራን የራሱን አስተዋጽኦ አበርክቷል። በ1845 ዓመተ ምህረት ድኬ የተባለው ጸሐፊ ባዘጋጀው የ13 ቋንቋዎች መዝገበ ቃላት ውስጥ ፈላሽኛንም አካቶ ነበር። ከዚህ በተጨማሪ ይህ ሰው በ1849 ዓመተ ምህረት ኦክስፎርድ ላይ በተደረገ ስብሰባ በዲ አባዲና ጀምስ ብሩስ ስራዎች ላይ ተመስርቶ ለተሰብሳቢዎች መወያያ የሚሆን አንድ ጽሑፍ አቅርቦ ነበር። ለመጀመሪያ ጊዜ በፈላሽኛ ቋንቋ ላይ ዘርዘር ያለ ጥናት ከዚህ በላይ ካየናቸው በተለየ መንገድ ያካሄደው ሚስዮናዊው ማርቲን ፍላድ ነው። ማርቲን ፍላድ የፈላሽ ቋንቋ አጭር መግለጫ በሚል ርዕስ አንድ አነስተኛ መጽሐፍ አሳትሟል። በዚህ መጽሐፍ ውስጥ 3 ጉዳዮች ተካተውበታል። የመጀመሪያው ክፍል ስለ ፈላሽና ከመንት አጭር ታሪካዊ ዳራን ያቀረበበት ሲሆን ሁለተኛው ደግሞ የፈላሽ ቋንቋን ሰዋሰው በትንሹ የተዳሰሰበት ክፍል ነው። የመጽሐፉ አብዛኛው ክፍል የእንግሊዝኛ ፈላሽኛ መዝገበ ቃላት የቀረበበት ነው። ከፍላድ በተጨማሪ በ1873 ዓመተ ምህረት ዮሴፍ ሃልቪ የተባለ ሰው የፈላሽኛ ዘየዎች በሚል ርዕስ ባካሄደው ጥናት ውስጥ በዋናነት ደምቢያንና ብሌንን አልፎ አልፎ ደግሞ ቋራን በተወሰኑ ሰዋሰው ጉዳዮችና በቃላት ዝርዝር ለማነጻጸር ሞክሯል። እስካሁን ካየናቸው በጣም በተሻለና ዘመናዊ በሆነ መንገድ የከመንታ ቋንቋን ያጠናው ሊዮ ሬንሽ 1885 ዓመተ ምህረት ነው። ሬንሽ የቋራ ቋንቋ በሚል ርዕስ ትልቅ መጽሐፍ አዘጋጅቷል። ይህን መጽሐፍ ያዘጋጀው በጀርመንኛ ቋንቋ ሲሆን 3 ክፍሎች አሉት። የመጀመሪያው ክፍል የቋራ ቋንቋን ሰዋሰው በዝርዝር የያዘ ሲሆን ሁለተኛው ክፍል ደግሞ በግዕዝ ፊደላት የተጻፉ ጽሑፎችና የቋርኛ ጀርመንኛ መዝገበ ቃላት ያካተተው ክፍል ነው። የዚህ መጽሐፍ የመጨረሻው ክፍል የጀርመን ቋራ ቃላትን ዝርዝር የያዘ ነው። ሬንሽ በተጠቀሰው ጊዜ የቅዱስ ማርቆስ ወንጌልን ከግዕዝ ወደ ብሌን ከዛም ወደ ፈላሽኛ ቋንቋ መልሷል። ሁለተኛ
ከ1900 እስከ 2000 ዓመተ ምህረት በክመንታ ላይ የተጠኑ ጥናቶች። ይህ ጊዜ በክመንታ ቋንቋ ላይ በተለይም በመረባው ክመንታ ዙሪያ ጠንከር ያሉ እና ጥልቅ የሆኑ ጥናቶች የተከናወኑበት ጊዜ ነው። ከነዚህ የወቅቱ ጥናቶች መካከል የካርሎ ኮንቲ ሮዚኒ 1912 ጥናት ግንባር ቀደም የምርምር ስራ ሆኖ እናገኛለን። ሮዚኒ በክመንታ ቋንቋ ላይ ጥናት ካካሄደ በኋላ የክመንታ ቋንቋ በአቢሲኒያ በሚል ርዕስ አንድ መጽሐፍ አዘጋጅቶ እንደ አውሮፓውያን አቆጣጠር በ1912 ዓመተ ምህረት ለህትመት አብቅቷል። በዚህ መጽሐፍ የመጀመሪያው ክፍል ውስጥ ስለ ክመንታና የክመንት ቋንቋ አጠቃላይ ሁኔታና በክመንት ህዝብ ዙሪያ የተካሄዱ ቀደምት ጥናቶችንና ዳሰሳዎችን በማስረጃ አስደግፎ ለማሳየት ሞክሯል። የመጽሐፉ ሁለተኛው ክፍል ደግሞ ዝርዝር የክመንታ ሰዋሰውን ከሌሎች ቋንቋዎች ጋር በንጽጽር አቀርቧል። ሮዚኒ በመጽሐፉ ሶስተኛ ክፍል የክመንታ ፈረንሳይኛ መዝገበ ቃላትን ከዝርዝር ማብራሪያዎች ጋር አካቶ አቀርቧል። በዚህ መጽሐፍ አራተኛው ክፍል የፈረንሳይኛ ክመንተኛ ቃላት ዝርዝር የቀረበበት ሲሆን በመጨረሻም መረባ ክመንታ ተናጋሪዎች የሰፈሩበትን ቦታዎች ዝርዝር ጽፏል። ከሮዚኒ ቀጥሎ በክመንት ቋንቋ ላይ ጥልቅ ምርምር ያካሄደው ዴቪድ ኤል አፕላርድ በ1975 ዓመተ ምህረት ነው። ይህ ተመራማሪ ልክ እንደ ሮዚኒ 1912 በመረባ ክመንታ ላይ ዝርዝር ጥናት በማካሄድ ዲስክሪፕቲቭ አውትላይን ኦፍ ክመንት በሚል ርዕስ በእንግሊዘኛ ቋንቋ አንድ የምርምር ስራ ለህትመት አብቅቷል። በዚህ የምርምር ስራው አፕላርድ የክመንታን ሰዋሰዋዊ መዋቅር በዝርዝርና በጥልቀት አቅርቧል። አፕላርድ ከዚህም በተጨማሪ የክመንታ ቋንቋ ዘዬ በሆነው ኃይለኛ ቋንቋ ላይ ሌላ ጥናት አካሂዶ አንድ የምርምር ስራ አሳትሟል። ጥናት አካሂዶ አንድ የምርምር ስራ በ1996 ዓመተ ምህረት አሳትሟል። በዚህ ወቅት በክመንታ ላይ ጥናት ያካሄደው ሌላው ተመራማሪ ሮበርት ሄዝሮን ነው። ሄዝሮን ስለ ክመንታ ሰዋሰው አወቃቀር ቀላል የማይባል ሳይንሳዊ ትንታኔ አቀርቧል። የቀደምት ምርምሮች ላይም የሰላ ትችቱን አቀርቧል። ሶስተኛ ከ2000 ዓመተ ምህረት ወዲህ በክመንታ ቋንቋ ላይ የተካሄዱ ጥናቶች። ይሄኛው ወቅት በጭልጋ የክመንታ ዘዬ ላይ ጥናት የተካሄደበት ወቅት ነው። በተለይም በዘላለም ልየው የዶክትሬት ዲግሪ ስራውን በክመንታ ቋንቋ ላይ አካሂዷል። በ2002 ዓመተ ምህረት ሶሻል ሊንግዊስቲክ ሰርቬይ ሪፖርት ኦፍ ዘ ክመንት ኦር ክመንት ላንጉጅ ኦፍ ኢትዮጵያ በሚል ርዕስ ባቀረበው ሪፖርት በተወሰነ መልኩም ቢሆን የክመንታን ሰዋሰዋዊ መዋቅር ለመዳሰስ ሞክሯል። በተመሳሳይ መንገድ በ2003 ዓመተ ምህረት The Lexicon in the Dying Language The Case of Kmentnay በሚል ርዕስ ባሳተመው የምርምር ስራው ውስጥ በክመንታ ቋንቋ ውስጥ የቃላት መጥፋት ዙሪያ ያሉትን ክፍተቶች ለማሳየት ሞክሯል። የዘላለም ልየው የ2002 እና 2003 ዓመተ ምህረት ስራዎች በጭልጋ ክመንታ ላይ የተካሄዱ የመጀመሪያ ስራዎች ቢሆኑም አንደሮዝ 1912 እና አፕላርድ 1975 ስራዎች ጥልቀት ያላቸው አልነበሩም። በዚህ ጊዜ ከመነሳው ሌላው የምርምር ስራ ደግሞ ዴቪድ ኤል አፕላርድ በ2006 ዓመተ ምህረት A Comparative Dictionary of the Ago Languages በሚል ርዕስ ያሳተመው መጽሐፍ ነው። መጽሐፉ የክመንታን፣ የብሌንን፣ የቋራን፣ የህምራን፣ የህምጣን፣ አዊኛን ቋንቋዎች መዝገበ ቃላት በንጽጽር አካቶ የያዘ ነው። አፕላርድ በመጽሐፉ ውስጥ ያካተታቸውን ቃላት ዝርዝር ትርጉም ከብዙ ማሳያዎች ጋር አብራርቶ አቀርቧል። ይህ መጽሐፍ የታተመው በእንግሊዘኛ ቋንቋ ነው። በዚህ ጊዜ የተሰራው ሌላው ስራ የሰማሊንክ እንደ 2010 ዓመተ ምህረት ስራ ነው። ስራው ክመንተኛ፣ አማርኛ፣ እንግሊዘኛ መዝገበ ቃላት የተሰኘ ሲሆን የክመንታ ቋንቋን ከመጥፋት ለመታደግ በሚል በተቆርቋሪ ግለሰቦች አማካኝነት በተቀረጸ ፕሮጀክት የመነሻ ዳሰሳ ጥናት ላይ ተመስርቶ የተዘጋጀ መጽሐፍ ነው። መጽሐፉ መዝገበ ቃላት ቢሆንም አጭር የክመንት ህዝብን ታሪክ፣ የክመንታ ስነ ልሳናት፣ የክመንታ የጥፋት አደጋ የዳሰሳ ጥናትን፣ በክመንታ ቁጥሮች ላይ የተካሄዱ ቀደምት ጥናቶችንና ሌሎችን ተያያዥ ጉዳዮችን ያካተተ መጽሐፍ ነው። ይህ መዝገበ ቃላት ከ15000 በላይ የክመንታ ቃላትን ያካተተ ተ በአይነቱ የመጀመሪያ መዝገበ ቃላት ነው። በ1998
በአጠቃላይ እነዚህ ከላይ የዘረዘርናቸው ጥናቶች የከመንታ ቋንቋን ከመጠበቅ አንጻር የየራሳቸው ትልቅ አበርክቶ አድርጓል። በተለይም ሬንሽ 1885፣ ሮዚኒ 1912፣ አፕላርድ 1975 የከመንታ ሰዋሰውን ለማዘጋጀት ትልቅ መሰረት የሆኑ ድንቅ ስራዎች ናቸው። ልብ ልትሉ የሚገባው ነገር እነዚህን ብቻ ስንጠቅስ ሌሎች ስራዎች ጥቅም የላቸውም ለማለት ሳይሆን የጎሉትን ለመጥቀስ ብቻ መሆኑን ነው። የከመንታ ቋንቋ መጻኤ ድሎችና ተግዳሮቶች። የከመንታ ቋንቋን አሁን ካለው የመጥፋት አደጋ አውጥቶ ወደ ነበረበት ከፍታ ለመመለስ የሚደረጉ ጥረቶች መልካም አጋጣሚዎች ወይንም እድሎችና ተግዳሮቶች እንዳሉ ይታወቃል። እነዚህን እድሎችና ተግዳሮቶች ባጭር ለማየት ያክል የሚከተሉት ነጥቦች አንስተናል። አንደኛ፣ ከመንታን ለማሳደግ ምን እድሎች አሉ? የከመንታን ቋንቋ ወደ ነበረበት ደረጃ ለመመለስ የምናደርገው ጥረት በውጤት እንድናጠናቀቅ የሚያደርጉን አያሌ መልካም አጋጣሚዎችና እድሎች አሉን። የመጀመሪያው መልካም አጋጣሚ የከመንት ህዝብ የማንነትና የራስ አስተዳደር ይከበርልኝ ጥያቄ መነሳቱና ብዙ ተጋድሎዎች ተደርገውበት የመጨረሻው ምዕራፍ ላይ መገኘቱ ነው። ይህ የከመንት ህዝባዊና ህገ መንግስታዊ ጥያቄ በህዝባችን መካከል ከመንታን የመማርና የመናገር ፍላጎት በከፍተኛ ደረጃ ጨምሯል። እንዲሁም ብዙ ከመንቶች ቋንቋውን ሳይማሩ በከንቱ ያሳለፉት ጊዜ እየቆጫቸው ይገኛል። ይህ ከፍተኛ የህዝብ ፍላጎት ደግሞ ቋንቋውን ለመመለስ የሚወሰዱ የማንኛውም አይነት እርምጃዎች ውጤታማነት ወሳኝና አስፈላጊ ቅድመ ሁኔታ ነው። አሁን ያለው የሀገራችን ህገ መንግስት ለማንኛውም ህዝብ የራሱን ቋንቋ የማሳደግና የመጠበቅ ሙሉ መብት የሰጠ መሆኑ ለምናደርገው ከመንታን የማሳደግና የማስፋፋት እንቅስቃሴ ትልቅ ህጋዊ ቢገር ሆኖ ማገልገሉ ሌላው መልካም አጋጣሚ ነው። በ1987 ዓ.ም ተመረጠ የተደነገገው የኢትዮጵያ ህገ መንግስት አንቀጽ 39 ንዑስ አንቀጽ 2 ማንኛውም የኢትዮጵያ ብሔር ብሔረሰብ እና ህዝብ በቋንቋው የመናገር የመጻፍ ቋንቋውን የማሳደግና ባህሉን የመግለጽ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት አለው ይላል። እኛም ይህንን በህገ መንግስታችን የተሰጠንን መብት ተጠቅመን የራሳችን ቋንቋ ባህልና ታሪክ ማሳደግና መንከባከብ እንችላለን ማለት ነው። የከመንታ መዝገበ ቃላትና ሰዋሰው መጽሐፍ ተዘጋጅቶና ታትሞ መቅረቡ በራሱ ከመንታን ለማስተማርና ለመማር በጣም ትልቅ እድል ነው። እነዚህ መጽሐፍ በከመንት ምድር ተበታተነ መልኩ ሲሰጥ የቆየውን ኢ መደበኛ የቋንቋ ትምህርት የበለጠ ለማጠናከርም ሆነ ለወደፊቱ ለማከናወን መደበኛ የቋንቋ ትምህርት ማሳካት ትልቅ ሚና ይጫወታሉ። ብዙውን ጊዜ የተደከመ ቋንቋን የመመለስ ስራ አስቸጋሪ የሚሆነው በተደራጀ መንገድ የተጻፉ መጽሐፍት አለመኖራቸው ነው። ከዚህ በኋላ ይህ ችግር ከመንታን በማስተማር ረገድ እንደ ችግር ሊነሳ አይችልም። ይህ በራሱ ቋንቋውን መልሶ ለማጠናከር የምናደርገውን ጥረት በከፊልም ያሳካልናል። በዓለም ዙሪያ ያሉ ትልልቅ መንግስታዊ ሆኖ መንግስታዊ ያልሆኑ ድርጅቶች የዓለም ቋንቋዎች ለመጠበቅ ባላቸው ተቀዳሚ ፍላጎትና ቁርጠኝነት አንጻር ስንመለከት በአዲስ የሚቋቋመው የከመንት አስተዳደር ልዩ ልዩ የቋንቋ ማሳደጊያና ማበልጸጊያ ፕሮጀክቶችን ቀርጾ በማቅረብ የገንዘብ ድጋፎችን በቀላሉ ማግኘት የመቻሉ ተስፋም ሌላው እድል ነው። በተለይም እንደ ተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ከመሳሰሉ ተቋማት ጋር ተቀራርቦ መስራት ከተቻለ የምናካሄዳቸው ቋንቋችን የማሳደግና የማዳበር ተግባራት በተሳካ ሁኔታ እንድናከናውናቸው ይረዳናል። በዚህ በያዝነው ዘመን ያለው ቴክኖሎጂ ቋንቋውን በቀላሉ ለማስተማር የሚያስችልን መሆኑ ደግሞ ሌላው መልካም አጋጣሚ ነው። የከመንታ ቋንቋን የተለያዩ ማህበራዊ መገናኛ ብዙሃን ተጠቅመን ማስተማር እንችላለን። ይህም ሁሉንም የማህበረሰብ ክፍል በትምህርት ለማዳረስ ያስችለናል። በመሆኑም በአቅራቢያው ለምናገኘው ህዝብ
የተለያዩ የመማሪያ ዘዴዎች በፍጥነትና በቀላሉ እንድናደርስ ይረዳናል። ከማህበረሰባችን የራቁትን ደግሞ ዘመናዊ የማህበራዊ ሚዲያ ቴክኖሎጂዎችን ተጠቅመን ማስተማር እንችላለን። ሁለት ክመንታን ለማሳደግ የሚያጋጥሙ ተግዳሮቶች ምንድናቸው? ክመንታ ቋንቋን ለማሳደግ የሚከናወኑ ተግባራትና እንቅስቃሴዎች አልጋ ባልጋ ሆነው በቀላሉ ይሳካሉ ብሎ ማሰብ የዋህነት ነው። በተለይም አሁን የክመንታ አስተዳደር እንዳይመሰረት አጥብቆ የሚታገለው ኃይል አስተዳደሩ ከተመሰረተ ማግስት ጀምሮ የእስከ አሁኑን ያፈና ርምጃውን በሌላ ስልት ቀይሮ መምጣቱ አይቀሬ ነው። ክመንት ራሱን በራሱ ሲያስተዳድር የሚነስራቸው ከሆነ የራሱን ቋንቋ እንዲያሳድግና ቋንቋውን እንዲናገርና እንዲተዳደርበት አይፈልጉም ማለት ነው። እነዚህ ኃይሎች ልዩ ልዩ የማጨናገፍ ስራ መስራታቸው የማይቀር መሆኑ አንዱ የወደፊት ትልቅ ተግዳሮት ተደርጎ ይወሰዳል። ቋንቋውን ለማሳደግ የሚደረጉ የፕሮጀክት ሐሳቦችን ማመንጨትና እነዚህን ሐሳቦች ወደ ተግባር ለውጦ የፕሮጀክት ንድፍ ማድረግ እንዲሁም የተቀረጹ ፕሮጀክቶች የገንዘብ ድጋፍ እንዲያገኙ ተግቶ ያለ መስራት ቋንቋውን ለማሳደግ የሚረዱ የፕሮጀክት ሐሳቦችን ማመንጨትና እነዚህን ሐሳቦች ወደ ተግባር ለውጦ የፕሮጀክት ንድፍ ማድረግ እንዲሁም የተቀረጹ ፕሮጀክቶችን የገንዘብ ድጋፍ እንዲያገኙ ተግቶ ያለ መስራት ድክመቶችም የማይቀሩ ተግዳሮቶች ናቸው ተብለው ይታሰባሉ። የፕሮጀክት ሐሳቦች፣ ንድፈ ሐሳቦችና ገንዘብ ማፈላለግ የሁሉም ባለድርሻ አካላት ርብርቦሽና ትኩረትን የሚሹ ጉዳዮች ናቸው። ነገር ግን አመራሩ በፖለቲካ ስራ ብቻ የተጠመደ ሆኖ ቋንቋ የማሳደጉን ጉዳይ ወደ ጎን ሊተው ይችላል። ሌላውና መሰረታዊ ተግራሮት ደግሞ አዲስ በሚመሰረተው አስተዳደራዊ መዋቅር ብቻ ረክቶ ቀጣይ ህዝባችን ወደሚለውጡ ስራዎች ባለመግባት ምክንያት የሚፈጠር ተግራሮት ነው። እስካሁን በተካሄዱ የክመንት ህዝብ የትግል ሂደቶች ውስጥ እንዳየነው ታጋዩ የተወሰኑ ርምጃዎችን ተራምዶ አንድ ውጥ ከመጣ በዛው መርካትና ሌሎችን ጉዳዮች ቀድሞ በመተንተን የሩቅ ጊዜ እቅዶችንና ስልቶችን አለማስቀመጥ ይታያል። እናም እነዚህ የቆዩ ልምዶችም አስተዳደሩ ከተመሰረተ በኋላ ሊከሰቱ ስለሚችሉ ለምናከናወነው ቋንቋ የማሳደግ ስራ ትልቅ ፈተና ይሆናሉ። በተለይም ስራን በአጭርና ረጅም ጊዜ እቅዶች ከፋፍሎና ተገቢ የሰው ኃይል፣ የገንዘብ፣ የቁሳቁስና የጊዜ ሀብቶችን መድቦ አለመንቀሳቀስ ሊፈጠር ስለሚችል ከወዲሁ አውቀን ዝግጅት ማድረግ ያስፈልጋል። የፖለቲካ አመራሩ ህዝብን ከማገልገል ይልቅ የራሱን የስልጣን ወንበር ማደላደል ውስጥ ሊገባ ስለሚችል ከናወናቸው ቋንቋን የማሳደግ ስራዎች ሊደናቀፉብን ይችላሉ። በተለይም ሆዳደርና ለአለቆቻቸው ብቻ የሚታዘዙ ህዝብን የማያዳምጡና ለህዝብ የማይቆረቆሩ መሪዎች ከተፈጠሩ በዚህ ረገድ ጠንከር ያለ ተግዳሮት መግጠሙ አይቀርም። ሌላውና ትልቁ ፈተና የሚሆነው ደግሞ በጉዳዩ ሁሉም ባለድርሻ አካላት በተገቢ ጊዜና ሁኔታ ማሳተፍ አለመቻል ነው። ይህን ቋንቋ ለማሳደግ ሁሉም የህብረተሰብ ተቋማት ማለትም መንግስት፣ ሃይማኖት፣ ምጣኔ ሀብትና ትምህርት በተገቢው መንገድ መሳተፍ አለባቸው። እነዚህን ተቋማት በተገቢው መንገድ ማሳት ባልቻልን ቁጥር በስራችን ላይ ትልልቅ ፈተናዎች ያጋጥሙናል ማለት ነው። ውጤታማም መሆን አንችልም። በየደረጃው የሚገኝን ህዝብና ሀብት አስተባብሮ ከመስራት ይልቅ በሀገሪቱ ባሉት የመንግስት ተቋማት ውስጥ እየታዩ ያሉትን የጠባቂነት መንፈስ ልናስቀጥል ከቻልን፣ ጉድለቶቻችን ብቻ ስንመለከት በተለያዩ መልኩ ያለንን ሀብትና ጥሪት ልንዘነጋ ስለምንችል የቋንቋ ማሳደግና ማዳበር ስራችን ከባድ ፈተና ውስጥ ሊወድቅ ይችላል። ያለውን ሀብትና የተፈጥሮ ስጦታ አሟጦ የማይጠቀም ማህበረሰብ የትኛውንም ያክል ቢተጋ ለውጥ ማምጣት አይችልም። ውድ አድማጮቻችን፣ የዛሬውን ክፍል 2 ዝግጅታችን በዚህ ፈጽመናል። ሳምንት በክፍል 3 እስከምንገናኝ ቸር ይግጠመን። يا
ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉ ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምጾች አንደበት ነው። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት በኦኤምኤን ቻናል ይተላለፋል። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሳሉ። ጃኖ ቅማንት ሚዲያ የታፈኑ ድምጾች አንደበት።